Andi gizi menderşust li bonaşın aynışın kaftış temmel keçi. Ketemmaşust sıket amamati açosa watch naman naço. Beyt aço mani mislal. Business lips makin aço mini mislal. Tarik aço mini mislal. ልጆቻቸውን እንዴት ነው የሚያሳድገው? መርምሪያቸው ኢንተርኔት ውስጥ ግቢና አለማችን ላይ ጥሩ የተባለ ህይወት የሚኖሩ ሰዎች ነማናቸው ብለሽ ጠይቂ። አንገልን ገርሽ ዛሬ ስኬታማ የተባሉ ዛሬ የሚከበሩ ዛሬ ጥሩ ህይወት ነው የሚኖሩ ተብለው የሚመሰገኑ ሰዎች የዛሬ ምናምን አመት እንዳንቺ ደሃ ነበሩ። እንዳንቺ ገንዘብ አልነበራቸውም እቆት አልነበራቸውም እንዳንቺ ማንንም አስተውብሳቸውም ከነሱ ከደሃ ቤት ውስጥ ግን አንዲት ልጅ አንድ ልጅ ወጥቶ በቅሎ የቤተሰባቸውን የድህነት ሰንሰለት በጥሶ ታሪካቸውን ቀይሯል። መንደሩሽ ውስጥም ሀገርሽ ውስጥም ዓለም ላይም አንድ ልጅ አለች። አንድ ልጅ አለ የቤተሰቡን ጨለማ ወደ ብርሃን የሚለውጥ ራባቸውን ወደ ጥጋብ የሚለውጥ ድህነታቸውን ወደ ሀብት የሚለውጥ ሞታቸውን ሕይወት የሚያደርግ የምታደርግ ጀግና ልጅና ጀግና ልጅ አሉ። አንቺስ በቤተሰቦችሽ ችግር በቤተሰቦችሽ መከራ ድህነት በቤተሰቦችሽ መጥፎ ሁኔታ ታስረሽ ሁኔታውን እያካበዱ ከሚኖሩ ሰዎች መካከል ነሽ። መክፈል ያለብኝን ዋጋ ከፍላለሁ። መማር ያለብኝን ነገር እማራለሁ። መሄድ ያለብኝን ቦታ እሄዳለሁ። መሰደድ ካለብኝ እሰደዳለሁ። የማየና ያባየን ታሪክ ለውጣለሁ። የታናናሽ እህትና ወንድሞችን የታላላቅ እህትና ወንድሞችን ታሪክ ለውጣለሁ። በኔ ተነሳ ቤተሰቦቼ እንዲከበሩ ፈልጋለሁ። ሀብት እንዲያገኙ ፈልጋለሁ። ስኬት እንዲያገኙ ፈልጋለሁ። ታሪክ ላይ እንዲመዘገቡ ፈልጋለሁ ብለሽ የምታስቢ ሴት ከሆንሽ የመጀመሪያው ስቴፕ ራስሽ ላይ መስራት ነው። ቤተሰቦችሽን ደሃ ያደረጋቸው አስተሳሰባል በደማችሁ ውስጥ ለዓለም ሲንከባለል የመጣ የድህነት የፍራት አልችልም ማለት የጨለማ አስተሳሰባል። ያንን ሰንሰለት ለመበጠስ ከማበረሰቡ ከቤተሰቡ ወጣ በይና ራስሽን አጥኚ። ስኬትን አጥኚ። ደስታን አጥኚ። ቢዝነስን አጥኚ። ህይወትን አጥኚና ራስሽን ሳታቋርጪ በመለወጥ አምሮሽን በማስተካከል ክሎትሽን በመጨመር አዲስ ፍጹም ሴት በመሆን አንቺ ተለውጠሽ ገንዘብሽን ለውጠሽ አለባበስሽን ለውጠሽ እምነትሽን ለውጠሽ ራስሽን በማሻሻል ወደ ቤተሰቦችሽ ትሄጂና እነሱ ወዳለሽበት ስኬት ታመጫለሽ። ትኩረትሽን ከቤተሰብሽ ላይ ንቀይ። ካሁኑ ድህነት ላይ ንቀይ። ካሁኑ ችግር ላይ ንቀይ። እናትና አባቴ ችግር ውስጥ ለውኛል። ልጅነቴን አጨልመዋል። እነሱ ጥሩ ትምህርት አስተማሩኝም ጥሩ ህይወት አልሰጡኝም። ህይወቴ ጨልመዋል። በእነሱ የተነሳ ነው እዚህ ቦታ ያለሁት እያልሽ እንደ ብዙ ሰዎች አታማርሪ። ማማረር ነፍስሽን፣ መንፈስሽን፣ እምነትሽን፣ እውቀትሽን ይገለዋል። አታማሪ፣ አታማሪ። መከራ መልካም ነው። ችግር መልካም ነው። ምናልባት ፈጣሪ የቤተሰቦችን ድህነት ያመጣው አንቺ ልጁ ራስሽን አውቀሽ በልጽገሽ እነሱን አበልጽገሽ ከእነሱ ዘንድ በረከትን እንድትወስጂ ነውና የሚያማረውን ምላስሽን ዘግተሽው የሚያለቃቅሰውን አእምሮሽን አስቆመሽው አዲስ ሴት ሁኚ። መንገድ አለ፣ መንገድ አለ። እነዛ ከደሃ ቤት በቅለው ሀብትን የገነቡ እነዛ ከጨለማው ተ ብራን ለዓለም የሰጡ እነዛ ምንም ከሆነ ቦታ ተነስተው ትልቅ ነገር የገነቡ ሰዎች እንዴት ነው የሚያስቡት? የልባቸው እምነት ምን ይመስላል? ምንድነው የገባቸው? ምንድነው የተረዱት? እነሱ የሚያስቡትን ብታስቢ፣ እነሱ እንዳመኑት ብታምኚ፣ እነሱ የተማሩትን ብትማሪ፣ እነሱ ያደረጉትን ብታደርጊ አንቺም በጨለማው የቤተሰቦች ሕይወት ላይ ብርሃን ትሆኛለሽና ከማህበረሰቡ ወጣ ብለሽ የስኬት ሚስጥር ቅመሞችን መማር ጀምሪ። ራስሽን በመለወጥ በማስተካከል በማሳደግ ራስሽን ከፍ በማድረግ ራስሽን ቻሌንጅ በማድረግ የራስሽንም የቤተሰቦችሽንም ችግር ቀረፊ። የሚመጣው ቤተሰብ ከአንቺ በኋላ ያለው ቤተሰብ የተሳካለት ደስተኛ መልካም በጎ የሚያንጸባርቅ እንዲሆን ማድረግ ትችያለሽ። ማማሩን አቁሜ ማድረጉን ጀምሪ። የአእምሮ ቁርስን ነበር ስታደምጡ የነበራችሁት
ሸፋቹ ማንያዘባል ሸቱነኝ አስተናጋጃችሁ ደግሞ አክራቢያችሁ ሆቴላችሁ ደግሞ አዋሽ ኤፍኤም 97 ነበር። ነዚህ ጋር በቃለው ቀሪ አዋሽ ኤፍኤም 97 97 ዝግጅት ይከተላሉ። መልካም ቀን ወዳጆቻለሁ። ባይ ባይ።